زي الشاداي شرشنو يعمل لكوت هدنو كانو سوشي بس انو دوي وست همام وست ينبرو سوش انستانتلي وديا وصفة وصو اي تشالو በጣም ደስ ብሎኛል ጌታን እጅግ አርጌ አመሰግናለሁ አመታቸውን ያከበሩ ነው አሁን የቴሌቪዥን ፕሮግራም ከጀመሩ አመት ይሆናቸዋል በ26 ነሐሴ እሱን አጋጣሚ በመጠቀም ይሄን ፕሮግራም የምትከታተሉ ሰዎች እንድትመጡ ወደዚህ ቸርች ችግራችሁን ይዛችሁ ብቻችሁን ሆናችሁ ያለቀሳችሁ እየቆዘማችሁ እንዳትቆዩ ወደ ጌታ ወደሚሰራበት ቤተክርስቲያን ጌታ ክንዱን ወደሚዘረጋበት አገልጋይ መጣችሁ የችግራችሁን መፍትሄ እንድትቀበሉ እመክራችኋለሁ እግዚአብሔር ይባርካችሁ ውድ የግሎሪ ኦፍ ጋድ ቲቪ ተመልካቾች ናሴ 26 እና 28 ልዩ የሆነ ኮንፈረንስ ስለተዘጋጀ በዚህ ተገኝታችሁ እንድትካፈሉ በጌታ ፍቅር እንጋብዛችኋለን። ውድ የግሎሪ ኦፍ ጋድ ቲቪ ተመልካቾቻችን ዮሐንስ ወለማርያም ባላለሁ የፊታችን እሁድ በ26 እና በ28 ማክሰኞ ልዩ የሆነ ኮንፈረንስ ተዘጋጅቷል። እዛ ላይ ነብይ ዘካርያስና ሌሎች አገልግሎቶችም ተጋብዘዋል። መታችሁ ከበረከቱ ተካፋዮች እንድትሆኑ ጠይቃችኋለሁ። እሁድ በ26 እና ማክሰኞ በ28 ግሎሪ ኦፍ ጋድ ቲቪ አይቀርም። ነሐሴ 26 እሁድና ነሐሴ 28 ማክሰኞ የተዘጋጀ ልዩ ኮንፈረንስ ስላለ በዚህ ኮንፈረንስ ላይ ደግሞ ልዩ የእግዚአብሔር ክብር ይገለጣል በሽተኞች የሚፈወሱበት ሽባ የሚተረተርበት ኮንፈረንስ ለሚኖረን መታችሁ እንድትካፈሉና የጌታን ሥራ እንድታዩን ጋብዛችኋለን። ሰላም ውድ የግሎሪ ኦፍ ጋድ ቲቪ ካሽቻችን በ26 እና በ28 የተዘጋጀ ኮንፈረንስ ስላለ በዚህ ቀን ላይ መታችሁ እግዚአብሔር ያዘጋጀላችሁን በረከት እንድትካፈሉ ጋብዛችኋለሁ። ይሄ ታምራት ቤት ነው። መታችሁ ታምራቶቻችሁን ተቀበሉ። እግዚአብሔር ይባርካችሁ። እንዳትረሱ በ26 እሁድና 28 ማክሰኞ ቀን ተባረኩ። ሰላም ለእናንተ ይሁን ቅዱሳን። ሙዚቃኛ መዝሙረ ዳዊት ነኝ። ከፊታችን ነሐሴ 26 እሁድና ነሐሴ 28 ማክሰኞ ለዮና ኮንፈረንስ በኢሻዲ ዓለም አቀፍ ቤተክርስቲያን ተዘጋጅቷል። መታችን የበረከቱ ተካፋይ ይሁኑ። ተባረኩ። ክብረን እግዚአብሔር ይሁን። ንዕለት 26 28 ፍሉይ ዝኾነ ኮንፈረንስ አለ። መጽኹም ተካፈሉ። ዘመን መጣ ለምድሪቱ ቀል ይወጣ አባጃራ ባላ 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 ኦ ብርሃን በራ ኦ በምድሪቱ ላይ ኦ ጨለማን ገፎ ኦ ኢየሱስ ሊታይ ኦ ገናና ያለን ኦ ብዙ ክብር ኦ የወንጌሉን ኦ ሲገዛ ምድርን ዘመን መጣ ዘመን መጣ ለምድሪቱ ቀል ይወጣ አቤት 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 ሰላም አይደለም ጭንቀት ጥበት ነው በሚለው ትውልድ መካከል ስገኝ በተከበበ መሃል ከተማ እኔ ለይቶ ደና ሲያረገኝ ሚስጥሩ ይነው ያምላክ አብሮነት እሱን ከፊት ያስቀድሜ ምስክሩ ነኝ 2012 ከጌታ ጋር አብሩ ነው። ሃሌሉ ጭብጨባ ያለው ሰው እዚያ ጨብጭቡ ለክብሩ እንድባሉ ጩለት አመስግኑት። ሸፍ ከሙዚቃው ጋር
ልበል ዘመን መጣ ይጥልቅ ጸሃይ ለኛ ወጣ አቤት አቤት እሰይ ወንበል ዘመን መጣ የጽድቅ ጸሃይ እኛ ቤት ወጣ አንተ ቤት ወጣ አንቺ ቤት ወጣ ወንበል ዘመን መጣ የጽድቅ ጸሃይ እኛ ቤት ወጣ አቤት አቤት እሰይ ወንበል ዘመን መጣ የጽድቅ ጸሃይ ኢትዮጵያ ላይ ወጣ አይ ጨብጨባ ቢጁል ዘው ወሞ ብረ አንበራ ወሞ በምድሪቷ ላይ ወሞ ጨለማን ገፎ ወሞ ኢየሱስ ሊታይ ወሞ ገናና ያለን ብዙ ክብር የወንጌሉነ ወሞ ሲገዛ ምድርን ወሞ ብረ አንበራ ወሞ በኢትዮጵያ ላይ ወሞ ጨለማን ገፎ ንጉሴ ሊታይ ወሞ ገናና ያለ ወሞ ብዙ ክብር ወሞ የወንጌሉነ አረ ጭብጨባ አንድ ላይ ወሞ ብረ አንበራ ወሞ በኢትዮጵያ ላይ ወሞ ጨለማን ገፎ ወሞ ኢየሱስ ሊታይ ወሞ ገናና ያለ ብዙ ክብር ወሞ የወንጌሉነ ሲገዛ ምድርን ዘመን መጣ ዘመን መጣ ለምድሪቱ ቀን ይወጣ አቤት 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 እሰይ ዘመን መጣ ዘመን መጣ ለምድሪቱ ቀን ይወጣ እሰይ እሰይ ሰላም አይደለም ጭንቀት ጥበት ነው በሚለው ትውልድ መካከል ስገኝ በተከበበ መሃል ከተማ እኔ ለይቶ ሞደና ሲያረገኝ ሚስጥሩ ይነው የአምላክ አብሮነት እዙን ከፊት አስቀድሜ ምስክሩ ነኝ እኚ መጪው ዘመን ከጌታ ጋር ብሩ ነው ብሩ ነው ብሩ ነው ብሩ ነው ብሩ ነው ብሩ ነው ብሩነ ብሩነ ከማ ከጌታ ጋር ከማ ከኢየሱስ ጋር ከማ ከጌታ ጋር ከማ ከኢየሱስ ጋር ከማ ከጌታ ጋር ከማ ከኢየሱስ ጋር ሰላም አይደለም ጭንቀት ጥበት ነው በሚለው ትውልድ መካከል ስገኝ በተከበበ መሃል ከተማ እኔ ለይቶ ወደና ሲያረገኝ ሚስጥሩ ይነው የአምላክ አብሮነት እሱ ከፊት ያስቀድሜ ምስክሩ ነኝ መጪው ዘመን ከጌታ ጋር ብሩ ነው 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 አቤት እስቲ ብሩ ነው ብሩ ነው ብሩ ነው ብሩ ነው ከጌታ ጋር ከማ ከኢየሱስ ጋር ከማ ከጌታ ጋር ከማ ከኢየሱስ ጋር ከማ ከጌታ ጋር ከማ ከኢየሱስ ጋር ከማ ከጌታ ጋር አቤት ጨብጨባ እልልታ ከጌታ ጋር ከኢየሱስ ጋር አቤት አቤት ከጌታ ጋር ከኢየሱስ ጋር ከማ ጋር ከጌታ ጋር አቤት ከኢየሱስ ጋር ከጌታ ጋር እሰይ እሰይ ከኢየሱስ ጋር እልልታ ያለው ያሰማ ወንበል ዘመን መጣ የጽድቅ ጸሃይ ለኛ ወጣ አየየየየ እሰይ ወንበል ዘመን መጣ የጽድቅ ጸሃይ ለኛ ወጣ እሰይ አቤ ወሞ ብረ አንበራ ወሞ በምድሪቷ ላይ ጨለማ ገቦ ኢየሱስ ሊታይ ወሞ ገናና ያለ ወሞ ብዙ ክብር ወሞ የወንጌሉነ ወሞ ሲገዛ ምድርነ ዘመን መጣ ዘመን መጣ ለምድሪቱ ቀን ይወጣ አጨብጭቡለት እልል በሉለት ክብር ሰጡታ ዘመን መጣ ዘመን መጣ ለምድሪቱ